ሰባተኛ ቀን ከአሉታዊነት መውጫ ተአምራዊ መንገድ ባሁላ የባህይ እምነት መስራች የሆነው ሰው እንዲህ ብሎ ነበር። አመስጋኝ ሰው በሁሉም አይነት ሁኔታዎች ውስጥ ሆኖ ያመሰግናል ይል ነበር። በተበላሸ ግንኙነት የገንዘብ ውጥረት የጤና እጦት ሆነ የሥራ ችግር አሉታዊ ክስተቶች የሚመነጩት ከምስጋና እጥረት የተነሳ ነው። ለእያንዳንዱ ነገር ምስጋና ሳናቀርብ ስንቀር እነዚያን ነገሮች ዋጋ እያሳጠናቸው ነው ማለት ነው። ለነገሮች ዋጋ መንሳት የአሉታዊነት ዋናው መንስኤም ነው። ምክንያቱም የነገሮችን ዋጋ ስናቃልል ምስጋና እየሰጠን አይደለም። እናም ታምሩ በሕይወታችን ውስጥ መከሰቱን እንዲያቆም እናደርገዋለን። ሁሌም ቢሆን ለነገሮች ምስጋና መስጠት ሕይወታችን እንዲበለጽግ ሲያደርግልን፣ ለነገሮች ዋጋ መንሳት ደግሞ ሕይወታችንን ያላሽቀዋል። ጤና ሙሉ በሆነ ጊዜ ታመሰግናለህ ወይስ ጤናህን የምታስታውሰው በታመምክበትና ጤናህን ባጣህበት ጊዜ ነው? ስለ ሥራ በየቀኑ ታመሰግናለህ ወይስ ሠራተኛ ሊቀነስ ነው ሲባል ብቻ ነው ሥራህ ትዝ የሚልህ? ደሞዝ ወይም ክፍያ በተቀበልክ ጊዜ ሁሉ ታመሰግናለህ ወይስ ትኩረት አትሰጠውም? ነገሮች በጥሩ ሁኔታ ላይ ያሉ ስለምትወዳቸው ሰዎች ታመሰግናለህ ወይስ ችግር በመጣ ጊዜ ብቻ ነው ስለ እነርሱ የምታወራው? መኪና በመስራት ላይ ሳለች ታመሰግናለህ ወይስ ስትበላች ብቻ ነው ትዝ የምትልህ? በየቀኑ ስለ መኖርህ ታመሰግናለህ ወይስ ሕይወትህን ለዘላለሙ የተሰጠህ አድርገህ ወስደኸዋል? የነገሮችን ዋጋቸውን አቅልሎ ማየት ወደ ማማረር አሉታዊ ሐሳቦችና ቃላቶች ያመራል። እናም ስታማርር በመሳሳብ ሕግ መሠረት ሌሎች ተጨማሪ የምታማርርባቸውን ነገሮች ትስባለህ። ስለ አየሩ፣ ስለ ትራፊክ፣ አለቃ፣ እጮኛ፣ ቤተሰብህ፣ ጓደኛ፣ መንገደኛ፣ ሰልፍ ላይ፣ ስለ ኢኮኖሚ፣ ስለ ዕቃ ዋጋ ወይም ስለ አገልግሎት አሰጣጥ ስታማርር እያመሰገንክ ባለመሆኑ የምትመኘውን ሕይወት አሽቀንጥረ እየጣልከው ነው ማለት ነው። አሁን አሉታዊ ሐሳቦችና ቃላት ማማረር ብሎም ለነገሮች ዋጋ አለመስጠት በሕይወት ውስጥ መልካም ነገሮች ከመከሰት እንደሚያግዱ ተረድተሃል። አሁን ነገሮች ሲበላሹ ባለማወቅ ምስጋና ቢስ ሆነህ ስለ መቆየትህ ትገነዘባለህ። አመስጋኝ ሆኖ አሉታዊ መሆን በፍጹም አይቻልም። አመስጋኝ ሆኖ መከፋትም ሆነ ሌላ መጥፎ ስሜት ማስተናገድ በፍጹም አይቻልም። የማይቻል ነገር ነው። ጥሩ ዜና፣ አሁንም አሉታዊ ክስተት ውስጥ የምትገኝ ከሆነ በምስጋና ኃይል ለመለወጥ ረጅም ጊዜ አለመውሰዱ ነው። አሉታዊ ክስተቶች እንደ ጭስ ብንን ብለው ልክ እንደ ተአምር ይጠፋሉ። መጀመሪያ የቱንም ያህል አስቸጋሪ ቢሆንብ በአሉታዊ ክስተቶች ውስጥ የምታመሰግንባቸውን መልካም የሆኑ ነገሮችን ቆም ብለህ ፈልግ። ነገሮች የቱንም ያህል መጥፎ ቢሆኑ፣ በተለይ ምስጋና ማንኛውንም አሉታዊ ክስተት በተአምር እንደሚለውጥ ስትረዳ ሁሌም ቢሆን መልካም ነገር አታጣባቸውም። እውነተኛው የሕይወት ታምር የተገለጸለት ፖሊያና በተሰኘ ፊልም ይህንን እንዴት እንደምንፈጽመው በግልጽ ያሳየናል። በ1960 የተሰራው የዲዝኒ ፊልም ፖሊያና ፊልም ውስጥ ያለው የደስተኝነት ጨዋታ ዘ ግላድ ጌም ልጅ እያለው ከፍተኛ ተጽዕኖን በእኔ ላይ አሳድሮብኝ ነበር። የደስተኝነት ጨዋታን
ልጆኜ በታዳጊነቱም ተጫውቼዋለሁ። የደስተኝነት ጨዋታን ለመጫወት በተለይ በአሉታዊ ክስተት ውስጥ ስትሆን ሊያስደስቱ የሚችሉ በርካታ ነገሮች መፈለግ ማለት ነው። በአሉታዊ ክስተት ውስጥ ሊያስደስቱ የሚችሉ ነገሮችን ወይም ምስጋና የሚያስፈልጋቸውን ጉዳዮች ማግኘት መፍትሄውን ይፈጥራል። ዋልት ዲስኒ የምስጋናን ተአምራዊ የሆነ ኃይል በፖሊያና አሳይቶናል። ቡዳ ደግሞ ከብዙ ሺህ ዓመታት በፊት ተመሳሳዩን የምስጋና ተአምራዊ የሆነን ኃይል እንዴት መጠቀም እንደሚቻል እንዲህ ሲል ያስተምረናል። ተነሱና እናመስግን፣ ምክንያቱም ዛሬ ብዙ ነገር እንኳን ባንማር ትንሽ ነገር ተምረናል። ትንሽ ነገር እንኳን ባንማር ጤነኞች ነን። ብንታመም እንኳ ቢያንስ አልሞትንም። ስለዚህ ሁላችንም ተነሱና እናመስግን ይላል ጓተማ ቡድሃ። የቡድሃን ቃላት እንደ መነቃቂያ ውሰድና በሕይወት ውስጥ ልትቀርፈው ከምትፈልገው አሉታዊ ክስተት 10 መልካም ነገሮችን ወይም ደግሞ ምስጋና የሚገባቸውን ነገሮች ፈልግ። ይህንን ልምምር ለመጀመር አስቸጋሪ የሚሆንብህ እንደሚከብድህ አውቃለሁ። ቡድሃ ግን እንዴት እንደምትሠራው መንገዱን አሳይቷል። 10ን ዝርዝሮች ወረቀት ላይ ወይም በኮምፒውተር ላይ አስፍራቸው። እንበልና ለምሳሌ ችግር ሥራ ማጣት ሆኖ የቱንም ያህል ብትጥር አሁንም ሥራ እያገኘ ላይሆን ይችላል። ይህን ክስተት ለመቀየር ለጉዳዩ ትኩረት ሰጥተህ የምስጋና ልምምድ ማድረግ አለብህ። ልትጽፋቸው የምትችላቸው የተወሰኑ ምሳሌዎች ደግሞ እኚሁልህ። አንደኛ፣ ባለፉት ጊዜያቶች ውስጥ ከቤተሰቤ ጋር የማሳልፋቸው ተጨማሪ ጊዜዎች በማግኘቴ ደስተኛ ነኝ። ሁለተኛ፣ ባለኝ ትርፍ ጊዜ ተጠቅሜ ሕይወቴን የተሻለ ሥርዓት ማስያዝ በመቻሌ አመሰግናለሁ። ሦስተኛ፣ ሥራ ለማግኘት የሚያግዙኝ ልምምዶች ስላሉኝ ደስተኛ ነኝ። አራተኛ፣ ያለ ሥራ መቀመጥ ምን እንደሚመስል ለማወቅ ዕድሉን ማግኘት በመቻሌ ከልቤ አመሰግናለሁ። ስድስተኛ፣ ብዙ ክፍት የሥራ ቦታዎች ስላሉ ሌሎች ተጨማሪዎችም ስለሚኖሩ አመሰግናለሁ። ስድስተኛ፣ ለሥራ ማመልከቻ ሳስገባና ለቃለ ምልልስ ስሄድ በርካታ ነገሮች በመማሬ ደስተኛ ነኝ። ሰባተኛ፣ ጤናማ ስለሆንኩና መሥራት ስለምችል አመሰግናለሁ። ስምንት፣ ቤተሰቦቼ ለሚሰጡኝ ማበረታቻና ድጋፍ አመሰግናለሁ። ዘጠኝ፣ ስላገኘሁት እረፍት አመሰግናለሁ፣ ምክንያቱም ያስፈልገኝ ነበር። 10 ሥራ ስላልነበረኝ ሥራ ምን ያህል እንደሚያስፈልገኝ በግልጽ በመረዳቴ ደስተኛ ነኝ። ሥራ የሌለው ሰው ባቀረበው ምስጋና የተነሳ በዙሪያው ያሉ ክስተቶችና ሁኔታዎች መለወጥ ይጀምራሉ። የምስጋና ኃይል ከማንኛውም አሉታዊ ክስተት በላይ በመሆኑ በዕለታዊ ሁኔታ የሚለወጥባቸው የትየለሌ የሆኑ መንገዶች አሉ። ከአንተ የሚጠበቀው ምስጋናን መተግበርና ተአምሩ ሲከሰት ማየት ብቻ ነው። ሌላ ምሳሌ እዚህ ጋር እንጨምር። ከአባቱ ጋር ያለው ግንኙነት ችግር ውስጥ የገባበት ልጅ ጉዳይ። ልጁ ምንም አይነት ነገር ሲያስብ አባቱ የሚያስደስተው አይመስለውም። ስለዚህ አንደኛ፣ በሕይወቴ ውስጥ ብዙዎቹ ግንኙነቶቼ መልካም ስለሆኑ አመሰግናለሁ። ሁለተኛ፣ እርሱ ማግኘት ያልቻለውን ትምህርት እኔ እንዳገኝ በርትቶ የሚሠራውን አባቴን አመሰግነዋለሁ። ሦስተኛ፣ ከልጅነቴ ጀምሮ አባቴ ቤተሰባችንን በገንዘብ ማስተዳደር በመቻሉ አመሰግናለሁ። አራት፣ ልጅ በነበርኩበት ወቅት ዘወትር ቅዳሜ አባቴ ቅርጫት ኳስ እንዳይ ይወስደኝ ስለነበር አመሰግነዋለሁ። አምስት፣ አባቴ
بفيت يادرقلين ينبرون كوتتر عاون سلك أنسلين دستانيانين سدست عباتي سلم ياسبلين دستانيانين مكنياتوم باسبلين نورو ينني عالكوتتر عاكايد بنيمنا برم سابات كعباتي غاربالين غنينيونت كالجو تشيغار لينورين سلم ميقباو غنينيونت لمن مار بمتالي عمسقنا اللو سمنت لجوجن براساتشو يمي تماماننا دستن يادرگو لما سادك ما برطاتا تاسفلاغي مونون كعباتي بمماري دستن يانين زتن كعباتي غار سسا ساك بت عم دستي لنجال عندان دي سووش بچ الراش عادرگو تايوكم مكنياتو عباتو چاچو يلوم عباتو چاچون بموت يتنتاكو سووش اسكمچوم كعباتو چاچو غار يمسا ساك ادلن آگنيو تم اسرنيا عباتي كغوني بومونو بدت آمون دستانيانين منم منقوان عالفو عالفو فتاين قزيات ين برو بيونم بركاتا ملكام قزياتا سالب فيالو ليلو ججج بركاتا ملكام قزياتن دقمو وده فيتا سالب فيالو الجيك بركاتا ملكام قزيات اندقمو وده في تاسال لفالو بلو مسعف نوم لجو كالبو بامنه چو مسقانا يتنسا كاباتو غارين برون قنينيونت وده تشاله درجا يلوت وال لجو سلا اباتو يمي السببتن منگر بمك ايرو كاباتو يمي سبون نگرم وديانو يك ايرو وال لجو مسگاناون يادر رگو با امرو بيون انقوا بايل موگدو چاما کانينت كاباتو غار ياللو گنينيونت لاي تهز انونيا سادرال مسگاناون اسكا قطل بدرس بمساساب هج مسارت كاباتو ملکام نگرو چن مساب گنينيونتا چوم ودياونو ودت تشال ملکو ملوت اللبت لب بل كسميت تنست مسغانا بمسرات لاي مهونون ما اوقت چلال كمسغانا والا سلان دكستت يتشال سميت ليادرب يقبال يمسغانا حايل سراس يجمر يمجمر يو ملكت يانت سميت مشاشال مجمرونو سلزي سلان دكستت ملكام سميت ماستناغر ستجمر مفتي لقن يلتن دونه مارغاق جانو ماننيا هونم عالو تاي كستت وده ملكام لمك اير مفتيو سميتس كشاشال درس مسقانان متك امنو يعني بوچ او يعلم تأمرو سفز امتال زرزرهن ستسف مسقاناي متاك ارب باچو عاصرو نگروچ بميكتلو ملكو متسافاتشو نرگت انيون سلاداش آمسك دنالو سلان دزيان النگر بات آمون آمسك دنالو بعدو بوتاون بمت آمسك دنو نگر مولاو با يميكل مسلو كتاية يوالت ديزنين يمسغانا منگر مكتلم تجلالم اندي بمونو بات آمدستن يانين ايالك بعدو يونون نگر بمت دست بات نگر مولاو مسغانا يمت تاك ارب باتشو اصير نگروش زرزره كچ ارسك بغالا قالو تاينت موش اتعم راي منگد لممدن بمكتلو عرفتا نگر زگاو سلاركو امسگنالو امسگنالو አመሰግናለሁ ብለዝጋው ከዚያም ለዛሬ አንድ ቀን እንኳን አሉታይ ነገር ሳይወጣ ማዋል ትችል እንደሆነ ሞክር አስቸጋሪ ሊሆንብ ቢችልም ቀኑን ባውንታይ ለመጨረስ ሞክር ይህንን ማድረግ በጣም ጠቃሚ የሆነ ነገር ነው ምክንያቱም ብዙዎቻችን በቀን ውስጥ ምን ያህል يبزو عالو تاي نگرو چندم مناغ درگ اندم مناغر لبان لوم يمت ناغرون ممزن ستي جمرگن مت انو يگبهال عالو تاي نتنا مريت يمي سبوت تج اماري عالو تاي يونو نگرو چندم
نام يمت ناگرو سيتا وكه علو تاي نگگروچ يمي آمتوتن علو تاي ود اتلمك قبل زگجو سلمون راسهن مت ايك تجمرا لم راسهن علو تاي نگر ستا سب ويم ستا ورا كاگنيو ودياو آقو مننا گنكو سلند زيان نگر دستنيا مونين من ناگرا لبين بل مجمرا لأي بادو ووتون بفلقو عفلاي بمت قل نگر مولاو ينن عرفت نگر اي استاوز بم ياسفلق جيزي هلو تتك امبت سلازي لو دفيتو تنش چگر يتفت ارسي مسل يمسگانان وها بمتك ام اساتون اطفاو بزيوم يهيوتن تأمر اكت اطل تأمراي لممد كوتر سبات كالو تاينت موجا تأمراي منجد عندنيا سلت تساتونا غروش آمسجن يمياس دستون مسجانا يميقبا چون عصرنا غروش كنا مكنيات زرزرنا زرزرون ايانا ببك بيان داندو ترا كوتر مچ الرشالي አመሰግናለሁ በል የምስጋና ስሜት ገምርም ይሁን ሁለተኛ በጣም ልታሻሽለው የምትፈልገውን አንዳሉ ታየ ኑሮ ክስተት ምረጥ ሶስተኛ ስለ አሉታዊው ክስተት የምታመሰግንባቸውን 10 ነገሮች ዘርዝር عراتنيا بزرزرو مجرشالي سلا انكنا الباو مفتهي عامسا جنالو يمي لعرفتن اگر اسفرم عمستنيا لزاري بچا عالو تاين اگر كافس عيوت عالمو عالمو كر راسن عالو تاين اگر ستاسب ويم ستنا اگر كاگنيهو اقوارتنا جنكو سلازي عينت نجر ما مسجن فدلقالو بل سدست زاري كمتنيا تبفيت تعم رايون دنجايش ابتنا زاري لتدرقال مرتو نجر عمسجنالو بل شانالات شنن سبسكرايب لايك كومنت شير يا ترقو نعمسجنالن انك اتلالن